እንደምታያቸው የመዝናኛ ክፍል ባልደረቦች ክፍሉን በጣም እያሳመሩት ነው የሚገኙት። ወይስ ኩበሮሽ እንኳን ደህና ቆያችሁ። ሰላም ነን። ቢሮ የተዘጋጀውን ነገር ምንም ምንም አይዲያ የላትም። አያችሁ ጋዜጠኛ ሆኖ መፍራት እንዳለ። የመረጠችው ሙዚቃ ዛሬ ምረስ አይደል? አርቲፊሻል አይደለም። ሰራ ጀረናፍዩ ለጅ ልጅ በልጅ እንደሱ ትለኝ ነበርና ስሞቹ ስለሚበዙ ስጠራው ፊልድ ደዲዲዳ ነው ለውና። ፖለቲካል ሳይንስ ተምሬ መዝናኛ ክፍል ስራ ተብዬ ስመደቡላ ለምንድን ነው የምትለቂው ትለኛለች። ስራው ካንቺ ይወጣ አይበልጥም የሌለብሽም ነው ማለት። እሷ ደግሞ ኦዲየንስ ይጠብቀኛል። ይሄ ለኛ ለጁኒየር ጋዜጠኞች ትልቅ ትምህርት ነው። ልክ የሷ ስልክ ሲጠራ አንዳንዴ እንቀጠቀጣለሁ። በቃ እንዲያች ጓደኛሽ ደህና ናት? እየጸለይ አይደላት ነው አይዞሽልኛል። ማንኛውም ነፍሳት እንድ ነፍሳትን በጣም ትፈራለችና ሁሉ ጊዜ ንግስት ነሽ። አትመኛ ይባል ማረኝ ነውና አስክቲ እንኳን ደህና መጣሽ። Thank you.